የመንግስትን ግጭት የማቆም ውሳኔ ህዋት ተቀብያለሁ ብሏል። ከልቡ ይሆን? የኢትዮጵያ መንግስት ወደ ትግራይ ክልል የሚደርሰው ሰብአዊ እርዳታ እንዲቀላጠፍና በክልሉ ለሚኖሩ ንጹሃን ዜጎች ሰብአዊ እርዳታ በአግባቡ እንዲደርስ ለማድረግ ከመጋቢት 15 ቀን 2014 ዓ.ም ጀምሮ ላልተወሰነ ጊዜ የሚጸና ግጭት የማቆም እርምጃ መውሰዱን የገለጸ ሲሆን፣ ይህን ውሳኔ ተከትሎ የህወሓት ታጣቂ ቡድን ሰብአዊ እርዳታው በአስቸኳይ የሚደርስ ከሆነ ግጭት ለማቆም እንደሚስማማ አስታውቋል። ውሳኔው የተፈለገውን ውጤት እንዲያመጣ የህወሓት ታጣቂ ቡድን ከማንኛውም ጥቃት እንዲታቀብና በኃይል ከያዛቸው የአጎራባች ክልል አካባቢዎች እንዲወጣ መንግስት በመግለጫው ጠይቋል። በኢትዮጵያ መንግስት በኩል የታወጀውን ለሰብአዊነት ሲባል ግጭት የማቆም እርምጃ የህወሓት ታጣቂ ቡድን እንደሚቀበለው በማህበራዊ ድረገጹ አስታውቋል። ቡድኑ ባወጣው መግለጫ በበቂ መጠንና ተቀባይነት ባለው ጊዜ ሰብአዊ እርዳታ ወደ ትግራይ የሚደርስ ከሆነ የግጭት ማቆም ጥሪውን እቀበላለሁ ብሏል። የህወሓት ቡድን ቃል አቀባይ አቶ ጌታቸው ረዳ ይፋ ባደረጉት በዚሁ መግለጫ የትግራይ መንግስትና ህዝብ ለሰላም እድል ለመስጠት የተቻለን ሁሉ እናደርጋለን ብለዋል። መንግስት ይህን ለሰብአዊ እርዳታ ሲባል ግጭትን የማቆም ውሳኔ ይፋ ያደረገው በአሜሪካ መንግስት የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ዴቪድ ስተርፊልድ በሳምንቱ መጀመሪያ ላይ በኢትዮጵያ ያደረጉትን የሁለት ቀናት ጉብኝት ተከትሎ ነው። አምባሳደሩ በኢትዮጵያ ለሁለት ቀናት በነበራቸው ቆይታ ከአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ኦሊሴንጎ ኦባሳንጆ እና ከምክትል ጠቅላይ ሚኒስትሩና ውጭ ጉዳይ ሚኒስትሩ ደመቀ መኮንን ጋር ያልተገደበ የሰብአዊ እርዳታ ለትግራይ ህዝብ በሚደርስበት ሁኔታ ላይ መወያየታቸው ተዘግቧል። አምባሳደሩ የሰብአዊ እርዳታ አቅርቦቱ መስተጓጎል የገጠመው የህወሓት ታጣቂ ኃይሎች በሚፈጽሙት ማደናቀፍ ሳቢያ መሆኑን እንደተገነዘቡና ለዚህም ሁለቱም ወገኖች የግጭት ማቆም ውሳኔ ላይ ሊደርሱ እንደሚገባ መግለጻቸው ተነግሯል። ይህን ተከትሎም የኢትዮጵያ መንግስት የግጭት ማቆም ውሳኔ ላይ መድረሱን ሰሞኑን አስታውቋል። በመንግስት በኩል የተወሰደውን ላልተወሰነ ጊዜ ግጭት የማቆም ውሳኔ የአሜሪካና እንግሊዝ መንግስታት እንዲሁም የአውሮፓ ህብረት በአድናቆት መቀበላቸውን ለማወቅ ተችሏል። የአሜሪካ የውጭ ጉዳይ ሚኒስትር መንግስት የወሰደው እርምጃ የሰብአዊ እርዳታ ለዜጎቹ ለማድረስ ያለውን ቁርጠኝነት የሚያመላክት ነው ብሎታል። የእንግሊዝ የአፍሪካ ጉዳዮች ሚኒስትር ቪክፎርድ በበኩላቸው ለሰብአዊ እርዳታ አቅርቦ ሲባል በኢትዮጵያ መንግስት በኩል የተወሰደውን ግጭት የማቆም እርምጃ አጥብቀን እንደግፋለን፣ አስፈላጊውን ድጋፍና ትብብርም እናደርጋለን ብለዋል። የአሜሪካ መንግስት የእርዳታ ድርጅት ዩኤስአይዲ ኃላፊ ሳማናታ ፓወር በበኩላቸው በአስቸኳይ ተፈጻሚ የሚሆነውን የመንግስት ለሰብአዊ እርዳታ ሲባል ግጭት የማቆም ውሳኔ በበጎ ጎኑ እናየዋለን ሲሉ በማህበራዊ ትስስር ገጻቸው በኩል አስታውቀዋል። ባለፈው ሳምንት ለትግራይ የሰብአዊ እርዳታ ለማድረስ ከአፋር ሰመራ የተንቀሳቀሱ ከ20 በላይ የጭነት መኪኖች በህወሓት ኃይሎች በተከፈተባቸው ተኩስ ተደናቅፈው መመለሳቸውን መንግስት ማስታወቁ ይታወሳል። ይህ በእንዲህ እንዳለ የተባበሩት መንግስታት ድርጅት ባወጣው ሪፖርት በትግራይ አፋርና አማራ ክልሎች 10 ሚሊዮን የሚጠጋ ህዝብ ሰብአዊ እርዳታ እንደሚፈልግ አስታውቋል።